ሀገራችን ቅድስት ትግራይ የሁሉም ብሔር ብሔረሰቦች የሚጠቀሙባት ቋንቋ ፊደል ቀርጻ እያስተማረች የመጣች ታቦተ ጽዮን መገኛ የሆነች ብዙሃን ህዝበ ክርስቲያን ከተለያየ ዓለማት ጭምር ከብሔር ብሔረሰቦች መጥተው የሚሰግዱባት የሚጸልዩባት ቅዱስ ያሬድ አመጣ የወለደች መልአከ ገነት ሙሴ ዘነበ የውቅሮ ከተማ ቤተ ክህነት አመራር ሲሆኑ በውቅሮ የደብረ ጽጌ ቅዱስ ጊዮርጊስ አቡነ አረጋዊ ቤተ ክርስቲያንም ዋና አስተዳዳሪ ናቸው። ባለፈው አንድ ዓመት የክርስትና ሃይማኖት መሰረት በሆነችው ትግራይ ላይ የተፈጸመው ግፍ እጅግ አሳዛኝ እንደሆነ ይናገራሉ። አብያተ ክርስቲያናትና ገዳማትም እንደተደፈሩ ተናግረዋል። በትግራይ ሀገራችን በቅድስት ምድር ትግራይ ላይ እየደረሰ ያለው ሰቆቋና መከራ እጅግ አሳዛኝ፣ ለሰው ልጅ እንደ በአይምሮ ልታስበው የማይገባ ፍጹም አስለቃሽ፣ በሃይማኖታችን የማይፈቀድ ተግባራት ተፈጽመዋል። አብያተ ክርስቲያናቷ ፈርሰዋል። ቤተ ክርስቲያናቷ ተደምስሰዋል። ገዳማት ሁሉ በተለያዩ ወራሪዎች ንብረቷ ተወርሶ፣ በተለይ እዚህ ቅርባችን አካባቢ ያለው ቅዱስ አማኑኤል ቤተ ክርስቲያን ነጋሽንም ስንመለከት እነዚህ ሁለቱም ትላላቅ ገዳማት ናቸው። ገዳም ነው። ያኛው መስጊዱን ደግሞ ለሙስሊም ተቋማት ከፍተኛ መነሻ የሆነ የጸሎት ቦታ ነው። ይሄ ሁለቱም ቦታ ስንመለከት በአካባቢያችን እንኳን ተደምስሰው ጠፍተው ከአገልግሎት ውጭ ሆነዋል። መምህር መሐመድ ኑር ሁሴን ደግሞ የውቅሮ ከተማ እስልምና ጉዳዮች ምክትል ሊቀመንበር ናቸው። እሳቸውም የእስልምና መግቢያ በር ተደርጋ የምትቆጠረው ትግራይና በትግራይ ሕዝብ ላይ እየደረሰ ያለውን ዘርፈ ብዙ ግፍና መከራ ማለቂያ የለውም ያሉ ሲሆን ንጹሐን ዜጎች በጠራራ ፀሐይ በድሮንና በመድኃኒት እጦት እየተቀጠፉ ናቸውም ብለዋል። በትግራይ ሕዝብ እየደረሰ ያለው ሰቆቃ በደል መቁጠሪያና ማለቂያ የለውም። ምክንያቱም አምና ከጥቅምት ጀምሮ ህዝባችን የትግራይ ህዝብ ተከቦና ተዘግቶ ነው መውጫና መግቢያ አጥተዋል። ከፌዴራል ያሉትን ባለስልጣን የነ አብይ የነ ሻዕቢያ በአንድ ላይ ሆኖ የትግራይ ህዝብ እንዳይወጣ እንዳይገባ፣ ምግብ እንዳይገባበት፣ መድኃኒት እንዳይገባበት። በዚህም ተጨማሪም በጣም የሚገርመው ነገር ሰው ልጅ ክቡር ነው፣ የተከበረ ነው። ሆኖም ግን ይሄን ሁሉ ሳይበቃው በድሮንና በተለያዩ መሳሪያዎች እየተመታ እየተደበደበ ነው ያለ። ይህንን ደግሞ ምንድነው በጣም የሚያሳዝነው ሲቪል ህዝብ የሆነውን ተፈናቃይ የሆኑትን ሰዎችን እየተደበደቡ በድሮን በሌሊት በእንቅልፍ እያሉ እየተደበደቡ ነው ያሉት። ይህንን መቆም አለበት ነው የምንለው። ከባልደረባችን መዝገበ ጎይቶም ጋር ቆይታ የነበራቸው የሃይማኖት አባቶች የትግራይ ህዝብ ቀድሞውንም ቢሆን ጦርነቱ አይፈልገውም ነበር፣ ነገር ግን የታወጀበትን ወረራ ለመቀልበስ ተንቀሳቅሶ አሁን ደግሞ ለሰላም በር ለመክፈት የትግራይ መንግስት የወሰነው ውሳኔ የትግራይ ህዝብ ለሰላም የሚሰጠው ዋጋና የማይናወጥ አቋም ያሳየ ነው ብለዋል። ጦርነቱ መጀመሪያም አልጀመርነውም፣ አንፈልገውም። የትግራይ ህዝብ ሰላማዊ ህዝብ ነው፣ ሰርቶ መኖር የሚፈልግ ነው። ይሄ መላው ኢትዮጵያዊ የሚያውቀው ጉዳይ ነው። እንደ ማንኛውም ብሔር ብሔረሰቦች እንደ አፋሩ፣ ሶማሌው፣ ጋምቤላው ሁሉም እኩል ክልል ሆና እንደ ማንኛውም ህገ መንግስቱ በፈቀደለት መንገድ እየተንቀሳቀሰ የመጣ ህዝብ ነው። ጦርነት አንፈልግም፣ በመነጋገር የምናምንም ብለን ድምጻችን አሰምተናል። የሚሰማን አጣን። ወደ ዱላ መጣ፣ ወደ ወረራ መጣ። መከላከል ታዲያ ኃጢአት የለውም እኮ ተከላከል። ተከላክለንም አሸንፈንም እስከ መጨረሻውም ድረስ ደርሰን አሁንም ለሰላምኛ ዝግጁ ነን። የሚፈለግብን ቦታ ድረስ ደርሰን ግን ለሰላም ሲባል ተመልሰን እጅና እግራችን ሰብስበን ተቀምጠን ያለን ሰዎች ነን። ስለዚህ እንደ ሃይማኖት መሪነቴ ሰላም፣ ጌታችን ሰላም ለእናንተ ይሁን እስካለን ድረስ እኛም ለሰላም ዘብ ሆነን ሰላምን ልንቀበላት ይገባል የሚል ሀሳብ ነው ያለኝ። እኔ ሰላም የሚለውን ቃል የአላህ ስም ነው። ሰላም ከሌለ ባለፈው አይተነዋል፣ ስንት ግፍ ሲደርስ ከጥቅምት ህዳር አካባቢ አይተነዋል። መስጂድም ተዘግተዋል፣ ቤተ ክርስቲያንም ተዘግተዋል፣ ተመተዋል። ይሄ የሰላም እጦት ነው። ህዝብ ትግራይ ሰላም ወዳጅ ነው። መንግስታችን ለሰላም ብሎ ወደ አካባቢው ስመለስ ለሰላም የሰላም በርን ለመክፈት ነው። ይህንን የሰላም በር ምኑ ሳይዘጋ የዓለም ህዝብ በዚህ መስራት አለበት፣ እንዲጠቀምበት መልእክትን አስተላልፋለሁ።